سلام تنس تلين كبراتنا كبران يه هيلز إدوكيشن شانال بيت سبوتش إندا من الله تشو أني ألو إخزيابيري مسكن راني دكتور أنا سبالة لهوني بزاري ويتينا برنامج أشلا يمن الملكة تاو يه فيتامين سي إترتن يميتا كومو أسرع أمست وانو أنا ملكة توشن بس فاتي من أغراشي هونال لايك ناشير بمارك ليلو تشنم أستمرو فيتامين سي اترات لمكلاكل بيجزيو مبلات يالبت اسفلاغي نترا نغرنو لفيتامين سي اترات بتام يتلمروت منسي ايوش دكاما امغاغب يالكول سنينت انوركسيا كباد يا امرو هممنا ماچس ناتشو كباد يا فيتامين سي اترات ملكتوچ لمفطر وراتن يميوسد بيهونم تنقاقي مادرك اندالباچو يميتقومو انداند سور ملكتوچ آلو تاريا بزي فيديو لاي اسرا امس بتام يتلمدو يا فيتامين سي اترات ملكتوچن انغراچو آلوهن اندنيا شاكارانا غورغور ديالا قودا فيتامين سي بكولاجن مرتوست قلف ميناني چاواتال اندى قودا ጸጉር መገጣጠሚያዎች አጥንቶችና የደም ቧንቧዎች ባሉ ተያያዥ ቲሹዎች ውስጥ የበለጸገ ፕሮቲን ነው ኮላጅን የምንለው የቫይታሚን ሲ መጠን ዝቅተኛ ከሆነ ኬራቶሲስ ፒላርስ በመባል የሚታወቀው የቆዳ በሽታ ሊከሰት ይችላል በዚህ ሁኔታ ውስጥ በቆዳ ውስጥ የኬራቲን ፕሮቲን መከማቸቱ የተነሳ ከላይኛው ክንዶች ጭኖች ወይም ደግሞ ትከሻዎች ጀርባ ላይ የዶሮ ቆዳ የሚመስል ይፈጠራል ኬራቶሲስ ፒላርስ በቫይታሚን ሲ ጥረት ምክንያት የሚከሰተው ከ3 እስከ 5 ወራት በቂ ያልሆነ ምግብ ከተወሰደ በኋላ ይታያል ይሁን እንጂ ሌሎች በርካታ የኬራቶሲስ ፒላርስ መንስኤዎች አሉ የቫይታሚን ሲ ጥረት በእጆችና በጭላይ እንደ ብጉር የሚመስሉ ትናንሽ እብጠቶች እንዲፈጠሩ ያደርጋል ሁለተኛ የቡሽ ቅርጽ ያለው የሰውነት ጸጉር ይከሰታል የቫይታሚን ሲ ጥረት ጸጉር ሲያድግ በፕሮቲን መዋቅር ውስጥ በሚፈጠሩ ጉድለቶች ምክንያት ጸጉር የታጠፈ ወይም ደግሞ የተጠመጠመ ቅርጽ እንዲኖረው ያደርጋል የቡሽ ቅርጽ ያለው ጸጉር የቫይታሚን ሲ መለያ ምልክቶች አንዱ ነው የጸጉር መዛባት በበቂ መጠን ቫይታሚን ሲ ከታከመ በአንድ ወር ጊዜ ውስጥ የሚጠፋ ነው ሶስተኛ ደማቅ ቀይ የጸጉር ፎሊክልስ በቆዳቹ ላይ ያለው የጸጉር መርገጫዎች ለአካባቢው ደምና ንጥረ ምግቦችን የሚያቀርቡ ብዙ ጥቃቅን የደም ስሮችን ይይዛሉ ሰውነታችን የቫይታሚን ሲ እጥረት ሲያጋጥመው እነዚህ ትንንሽ የደም ስሮች በቀላሉ ተሰባሩ ይሆናሉ እናም በቀላሉ ይሰበራሉ በጸጉራቹ አካባቢ ትንንሽ ደማቅ ቀይ ነጠብጣቦች ይታያሉ ይህ የፎሊኩላር የፔሪ ፎሊኩላር ደም መፍሰስ በመባል ይታወቃልና በደም በተመዘገበ የከባድ የቫይታሚን ሲ እጥረት ምልክት ነው የቫይታሚን ሲ ተጨማሪዎችን መውሰድ ብዙውን ጊዜ ይህንን ምልክት በሁለት ሳምንታት ውስጥ ያስወግዷል አራተኛ ማንኪያ ቅርጽ ያለው የጣት ጥፍር ነው ከቀይ ነጠብጣቦች ወይም ደግሞ መስመሮች ጋር የሾላ ቅርጽ ያላቸው ጥፍሮች ብዙውን ጊዜ ቀጭንና ተሰባሪ ናቸው ይህ በብዛት ከአይረን እጥረት የደማነስ ጋር ይያያዛል ነገር ግን በቫይታሚን ሲ እጥረትም ይከሰታል አምስተኛ ደረቅና የተጎዳ ቆዳ ነው ጤናማ ቆዳ ከፍተኛ መጠን ያለው ቫይታሚን ሲ በተለይም በኢፒደርሚስ ወይም በውጫዊ የቆዳ ሽፋን ውስጥ ይዟል ቫይታሚን ሲ በፀሐይ ከሚመጣው ኦክሳይድ ጉዳት እናም እንደ ሲጃራ ጭስ ወይም ደግሞ ኦዞን ያሉ ብክለቶችን በመከላከል ቆዳን ጤናማ ያደርገዋል በተጨማሪም ኮላጅንን ማምረትን ያበረታታል ይህም ቆዳ ወፍራምና ወጣት እንዲሆን ያደርጋል ከፍተኛ መጠን ያለው ቫይታሚን ሲ ከተሻለ የቆዳ ጥራት ጋር የተቆራኘ ሲሆን አነስተኛ መጠን ያለው አወሳሰድ ደግሞ ለደረቅና ለተሽበሸበ ቆዳ የመጋለጥ እድልን በ10% ይጨምራል ደረቅና የተጎዳ ቆዳ ከቫይታሚን ሲ እጥረት ጋር ሊያያዝ ቢችልም በሌሎች በርካታ ምክንያቶችም ሊከሰት ይችላል ስለዚህ የምልክት ብቻውን እጥረትን ለመለየት በቂ አይደለም ስድስተኛ ቀላል ስብራት ይከሰታል ከቆዳቹ በታች ያለው የደም ስሮች ሲሰበሩ ብሬሲንግ ይከሰታል ይህም ደም ወደ አካባቢዎች እንዲፈስ ያደርጋል ደካማ የኮላጅን ምርት ደካማ የደም ስሮችን ስለሚያስከትል ቀላል ስብራት የቫይታሚን ሲ እጥረት የተለመደ ምልክት ነው ሰባተኛ ቀስ በቀስ የሚፈወስ ቁስል ወይም ደግሞ የቁስል ቶሎ አለመዳን ይከሰታል የቫይታሚን ሲ እጥረት ኮላጅንን የመፍጠር ፍጥነትን ስለሚቀንስ ቁስሎች በዝግታ እንዲድኑ ያደርጋል በከባድ የቫይታሚን ሲ እጥረት ያረጁ ቁስሎች እንደገና ሊከፈቱ ይችላሉ ይህም የኢንፌክሽን አደጋን ይጨምራል
የዘገየ የቁስል ፈውስ በጣም ከፍተኛ የጉድለት ከጉድለት ምልክቶች ውስጥ አንዱ ሲሆን በተለምዶ አንድ ሰው ለብዙ ወራት እጥረት እስካልገጠመው ድረስ አይታይም። ስምንተኛ የሚያምና ያበጠ መገጣጣሚያዎች ይከሰታሉ። መገጣጣሚያዎች በብዙ ኮላጅን የበለጸጉ ተያያዥ ቲሹዎች ስላሏቸው በቫይታሚን ሲ እጥረትም ሊጎዱ ይችላሉ። ከቫይታሚን ሲ እጥረት ጋር ተያይዞ የሚከሰቱ የመገጣጣሚያዎች ህመም ብዙ ጊዜ ከባድ የሰውነት መቆራረጥ ወይም የመራመር ችግርን ያስከትላል። በመገጣጣሚያዎች ውስጥ የደም መፍሰስ የቫይታሚን ሲ እጥረት ባለባቸው ሰዎች ላይ እብጠትና ተጨማሪ ህመምን ያስከትላል። እነዚህ ሁለቱ ምልክቶች በቫይታሚን ሲ ተጨማሪዎች ሊታከሙና በአንድ ሳምንት ውስጥ መፍትሄን ያገኛሉ። ዘጠነኛ ደካማ አጥንት ይከሰታል። የቫይታሚን ሲ እጥረት የአጥንትን ጤንነትንም ሊጎዳ ይችላል። ጥናቶች እንዳረጋገጡት ቫይታሚን ሲ በአጥንት አፈጣጠር ውስጥ ወሳኝ ሚናን ይጫወታል። ስለዚህ እጥረት የአጥንት መጥፋት መጠንን ይጨምራል። አስረኛ የድድ መድማትና የጥርስ መጥፋት ይከሰታል። ቀይ ያበጠ የሚደማ ድድ ሌላው የተለመደ የቫይታሚን ሲ እጥረት ምልክት ነው። በቂ ቫይታሚን ሲ ከሌለ የድድ ቲሹ ይዳከማልና ያብጣልና የደም ስሮች በቀላሉ ይደምቃሉ። በከፍተኛ ደረጃ የቫይታሚን ሲ እጥረት ድድ፣ ወይን ጠጅና የበሰበሰ ሊመስል ይችላል። ውዶ አድሮ ጥርሶች ጤናማ ባልሆኑ ድድና በደካማ ጥርስ ምክንያት ሊወድቁም ይችላሉ። 11ኛ ደካማ በሽታ የመከላከል አቅም እንዲኖራችሁ ያደርጋል። ቫይታሚን ሲ ኢንፌክሽንን ለመቋቋምና በሽታ አምጪ ተዋሲያንን ለማጥፋት እንዲረዳቸው በተለያዩ የበሽታ ተከላካይ ህዋሳት ውስጥ ይከማቻል። የቫይታሚን ሲ እጥረት ከደካማ የበሽታ መከላከልና ከፍተኛ ኢንፌክሽን አደጋ ጋር የተቆራኘ ነው፣ እንደ የሳምባ ምች ያሉ ከባድ በሽታዎችን ጨምሮ። በቫይታሚን ሲ እጥረት ምክንያት የሚመጣ እስከርቪ የተባለ በሽታ ያለባቸው ብዙ ሰዎች በመጨረሻ በበሽታው ይሞታሉ። 12ኛ የማያቋርጥ የብረት እጥረት የደም ማነስ ይከሰታል። የቫይታሚን ሲ እናም የብረት እጥረት የደም ማነስ ብዙ ጊዜ አብረው ይከሰታሉ። የብረት እጥረት የደም ማነስ ምልክቶች መገርጣት፣ ድካም፣ በአካል ብቃት እንቅስቃሴ ወቅት የመተንፈስ ችግር፣ ደረቅ ቆዳ እናም ጸጉር፣ ራስ ምታትና ማንኪያ ቅርጽ ያለው የእጅ ጥፍር ይከሰታል። የቫይታሚን ሲ ዝቅተኛ ደረጃ ብረትን ከእጽዋት የተቀመሙ ምግቦችን በመቀነስና የብረት ሜታቦሊዝም ላይ አሉታዊ ተጽዕኖ በመፍጠር ለብረት እጥረት የደም ማነስ አስተዋጽኦ ያደርጋል። የቫይታሚን ሲ እጥረት ከመጠን በላይ የደም መፍሰስ አደጋን ይጨምራል። ይህም ለደም ማነስ አስተዋጽኦ ያደርጋል። የብረት እጥረት የደም ማነስ ያለ ግልጽ ምክንያት ለረጅም ጊዜ ከቀጠለ የቫይታሚን ሲ መጠንን መመርመር ጥሩ ሊሆን ይችላል። የብረት እጥረት የደም ማነስ ከቫይታሚን ሲ እጥረት አማካኝነት ሊከሰት ስለሚችል። 13ኛ ድካም እናም ደካማ ስሜት ይሰማቸዋል። በመጀመሪያዎቹ የቫይታሚን ሲ እጥረት ምልክቶች እንግዲህ ሁለቱ ድካምና ደካማ ስሜት ናቸው። እነዚህ ምልክቶች ሙሉ ለሙሉ ጉድለት ከመከሰታቸው በፊት እንኳን ሊታዩ ይችላሉ። ድካምና ብስጭት ብዙውን ጊዜ በቂ ምግብ ከወሰዳችሁ ከጥቂት ቀናት በኋላ ወይም ደግሞ በ24 ሰዓታት ውስጥ በከፍተኛ መጠን ያለው ማሟያ መፍትሄ ያገኛሉ። 14ኛ ያልታወቀ ክብደት መጨመር ይከሰታል። ቫይታሚን ሲ ከቅባት ህዋሶች ውስጥ የሚገኘውን የስብ መጠን በመቆጣጠር የጭንቀት ሆርሞኖችን በመቀነስና እብጠትን በመቀነስ ከመጠን ያለፈ ውፍረትን ለመከላከል ሊረዳ ይችላል። 15ኛ ስር የሰደደ እብጠትና የኦክሳይድ ውጥረት ይከሰታል። ቫይታሚን ሲ በሰውነት ውስጥ በውሃ ውስጥ የሚሟሟ ጸረ ንጥረ ምግቦች በጣም አስፈላጊ ከሆኑት አንዱ ቫይታሚን ነው። በሰውነት ውስጥ ኦክሲዲቲቭ ውጥረትና እብጠት ሊያስከትሉ የሚችሉትን ፍሪ ራዲካልስን በማጥፋት ሴሉላር ጉዳት እንዳይደርስ ይረዳል። ኦክሳይድ ውጥረትና እብጠት የልብ ህመምና የስኳር በሽታን ጨምሮ ከበርካታ ስር የሰደዱ ህመሞች ጋር ተያይዘዋል። ስለዚህ ይህን ደረጃ መቀነስ በጣም ጠቃሚ ነው። ዝቅተኛ የቫይታሚን ሲ መጠን ከፍ ካለ የሰውነት መቆጣትና ኦክሳይድ ውጥረት እንዲሁም ለልብ ህመም የመጋለጥ እድልን ይጨምራል። ለቫይታሚን ሲ ታዲያ የሚመከረው ዕለታዊ አወሳሰድ መጠን ለወንዶች 90 ሚሊግራም መውሰድ ሲኖርባችሁ ለሴቶች ደግሞ 75 ሚሊግራም መውሰድ መቻል አለባችሁ። ትንባሆ የቫይታሚን ሲን የመምጠጥ መጠንን ስለሚቀንስ እናም የሰውነት ንጥረ ነገር አጠቃቀምን ስለሚጨምር አጫሾች በቀን 35 ሚሊግራም እንዲወስዱ ይመከራል። ሰውነት ከፍተኛ መጠን ያለው ቫይታሚን ሲን ስለሚያከማች በየቀኑ ትኩስ ፍራፍሬዎችንና አትክልቶችን መመገብ ይመከራል። ከትኩስ ፍራፍሬና አትክልቶች የምታገኙት የቫይታሚን ሲ መጠን በጣም ከፍተኛ ስለሆነ
ስለዚህ ክብራትና ክብራን ተመልካቾቼ አሁን የገለጽኩላችሁን እነዚህን 15 ምልክቶችን የምታስተውሉ ከሆነ ወይም ደግሞ ከነዚህ ምልክቶች ውስጥ አንዱ ከተከሰተ የቫይታሚን ሲ እጥረት ምልክት ሊሆን ስለሚችል በአፋጣኝ የጤና ባለሙያን ማግኘት መቻል ይጠበቅባችኋል ማለት ነው። የዛሬው የጤና ትምህርት ይህንን ይመስል ነበር። ሐሳብ አስተያየታችሁን ከታች በኮሜንት ላይ አስፍሩልኝ እላለሁኝ። በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።